ወድቋል ልታንሽ ቆሻሻ ነው። ከወደቀ አይነሳምሽ ቆሻሻ ነው እንደታነሽ። አንሰሽ መልሰሽ አረ ቆሻሻ ነው መልሽ ላይ መልሰሽ ላይ ቆሻሻ ነው። እሱ ጋርሽ ታታደጉ ድመታርታ ነበር ቤቱ ውስጥ በስራ አልጽዳ ብሎ ቢጣይ ጣይ እኮ ነው መልሽ። ሆድሽን አምሻል ጣይ እኮ ነው መልሽ። አንቺ ሰው ምን ልሽ ያሰኝ ቢጣይ እኮ ነው መልሽ። እሺ ቤት ውስጥ ምን ላይ ልትቀመጥ ትችላለህ? ፍራሽ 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 ለብሮ ፈላይ መቆዩ ከቤት መውጣትም አልወድበት አንዱ ምክንያት ልብስ ለምን ቆይ ልብስ ምን ቀይረው ማለት እንደዚህ ብትት እንዳል እንደዚህ ወደ ውጭ ብንወጣስ ምን ችግር አለ? ቆይ እነ ፒጃማችን ስራ ስንሄድ ማለት ነው ብራችንም ማበጠር ሳይኖርብን እንደዚህ ፊታችን ከነንጣቱ በተለይ ደግሞ ብራ አድርጎ መውጣት አነሰሰሪ ሺ ጥርሴን ቦርሽ ሎሽን ተቀብጭ ኤኑ ሉ ፕሮሰስ አልፊ ከወጣው በጣም ላኪ ነው። ቱሉ ዲምቱ እንደምኖር ደሞ እንዳይረስ ሴክስ አርገናል ላይክ ማይዘም ይበዛ ያቀጣ እኔ ሴክስ ለትክክለኛ ፍቅር በጣም አስፈላጊ ነው ብዬ አላስብም። አሁን ተረጠርኩ ወይ ሁለታችሁ ወንድ ናችሁ ወይ ሁለታችሁ ሴት ናችሁ። አይ ወንድ ነኝ ሴክስ አይ አርገናናቅ ማለት ተጠበጥባለህ የኛ ወገና ቫዝሊንና ሳሙና ይበቃም ሎሽንም ትጨምራለህ ወይስ አይ አንቺ ማለት ነው ሴትም አይደለሽ ወይ ትራንስጀንደር ነሽ ወይ ሳምቲንግ አብራችሁ እኮ ጸጉር ቤት የሆነ ጸጉር ቤት ገብተሽ ስትቆረጭ ነው ወጣልኝ። ኢትዮጵያውያን እኮ ነን ፋክ ኦፍ ወጣ ወጣ አርገን አናቀ ማለት ኡቱሊ አ ወይኔ ፈልኝ ዛሬ ቀን ፈልኝ ነው ወጣለሁ ነኝ ታይም ታይም በቃ ፈጋራ ወደ ተገራ አቤለው ዋይ ዋይ ወይዛ ዋሮ ዋሮ ተገራ ታክሲ ሰልፍ ነው እንዴ? ባይሰራስ ቢቀር ታኝቼ ቤት ያሉለው እንዴ? አረ ደሞ አላርምልም ለና ገበያ ጠዋት እንድነሳ እናቴ ምሳብላ እና ምሳብላ ወይኔ እንዴት እንደራበኝ ምሳ ምን ይሁን ቤት የተሰራው ለምንድን ነው ግን ሁሉም ያለው ሱሪያቸውን ዝቅ የሚያረጉት? አማራም ይቂጡ ስንት ቅቆ ይታያል። ታሪፉ ስንት ብር ይሁን ዝም ብዬ ድፍን ብር ልስጠው መሰለኝ። የሚያጥባት የለ የሚጠርገበት የለ ጥቂት ይሁን ሌላ ለተኛብኝ ነው እንዴ ስታስጣላ? ኬት ጋር ነው የሚያስሉት? ኬት ጋር ነው? ያ ሰው ልጅ እንዴት ነው የራሱን ፎቶ ዋልፔፐር የሚያረገው? እናታችሁ ስልኬ ውስጥ ልትገባ ነው? ዲምን አባቷን የምታፈጠው እጅ ስልኬ ስልኬ ስማ ቢዴን ነው የሚሸተው። በእናታችሁ የማጫማ ብቻ አይደለም የሞተም አይጣልም እንዴ? ከመቼ ነው ሰፈር የደረስኩት? ወራጅ ልበል አልበል ወይስ ትንሽ ይጠጋልኝ? አረ ደግሞ እንዳያሳልፈኝ አረ ወራጅ ልበል እንዴ? መልሴን አይመጣም እንዴ? ምንድነው ኮስተር ብሎ የሚዞረው? ወይኔ ጉዳይ አሁን ሰው ወርዶ ደግሞ አሁን ወራጅ ልጅ ነው እንዱ ለሌሎቹ መልሱ። ለምንድን ነው የማይመልሱ? የኔ ደግሞ አናባሽ 100 ብር ስጫለሽ ወጎነ ጠይቂም ነበር። አሁን እዚህ ጋር ዶክተር አብይ መተኮላችንም ጋር ወረዱ ምናምን ብሎ ፎቶ ተነስቶ 100 ሺህ ብር ቢገጫ ነው እናያት። አረ መልሴን አባ ይደንቆሮ አይሰማም እንዴ? ስንት ነው ወራጅ ምለው? እነዚህ ነው ምን የሚዘጋቸው? አረ ወገን አረ ባካችሁን አረ ወራጅ በሉልኝ። አረ እኔ ኳናልኝ አረ በዝጊያብር ወራጅ ዲች ምን ሆነ ነው ለአንድ ብር ብላለት ሞት ነው እንዴ? ብስማአም ዲህ ምን ሆኖ ነው በስልክ እንደዚህ እየጮኸ የሚያወራው? ቀስ ብለ ያወራም እንዴ? አረ አባ መልሴን አረ መልስልኝ ራስህ መሰለ
እየሄዳችሁ እየሄዳችሁ ይመር እነዚህን አሁን ተጋብቷል ብላችሁ ታብጠለጥላላችሁ። አያበሻ መጀመሪያ አንብቡ እስቲ ምንድነው የሚለው። ኮንግራቹሌሽን የሰርግ ዘፈን ስለሰማችሁ ብቻ ጋብቻ አይመስላችሁ። እቺ ልጅ እኮ ጥሩ ውጤት አምጥታ በትምህርቷ ስለተመረቀች አባቷ ቀለበት አድርጎ እጇን ሳማት። የተለየ ነገር እኮ የለም ብላችሁ ማመን ያለባችሁ። አሁንማ በቃ አልቻላችሁም እነዚህ ሸሞች ራሳቸው ሽምግልና ሄደው ራሳቸው ያገቡ። ምክሪ ምን ሆነሽ ነው? አይደለም እቤት ስቀመጥ ብቻዬን እየደበረኝ ነው። የሚያደብረኝ ፔት ምናምን ግዛልኝ ስል እምቢ አልክ። ፔት? ፔት ምንድን ነው? ነው የቤት እንስሳዎች በግ ጦጣ ምናምን። እኔ እኮ ቤት ምናምን እንዳያቆሽሹ ቢኩ ነው። አሃ የቤቱ መቆሸሽ ከኔ ይበልጥብሃል? አረሽ ችግር የለም በቃ ነው። ብዙ ጦጣዎች የሚያመጡ ሰዎች አጣለ ይሁን ደውዬላቸው አላመጣቸው። ይህ ነገር ግን እርግጠኛ ነሽ ጦጣ ነው? ጦጣ አታውቂም እያልክ ነው? አይ ምክቴ አንቺ ታውቂያለሽ። በቃ ስራ ሊሆ እኔ ላንቺ ጦጣ አይደለም ቁርጭ ሆነ ልጅ ሆነ እውነት እንትነው እንትነው። አይ ቀማሌን እየለቀመልኝ እኮ ነው። ነርስ ተረኞን አስገባልኝ። ዶክተር ጤና ይስጥልኝ። ሰላም ነው ዶክተርዬ? ሰላም ነው። ቁጭ በል ቁጭ በል። ታውቃለህ ከዶክተር ምንም ነገር አይደበቅም። ስለዚህ የሆንኩን እንዳለ በስተክል ትነግረኛለህ? ዶክተርዬ ሆዴን ጥሩ ስሜት እየተሰማኝ አይደለም። ኦ ሆድህን አሞ ነው? ትላንትና ማታ ምንድን ነው የተመገብከው? በርገር ከበላሁ በኋላ ትንሽ ቆይቼ ፒዛ ጨመርኩበት። ከዛ በኋላ እንዲያወራርድልኝ ብዬ ወይን ጠጣሁበት። በቃ ይሄ እኮ ፌስቡክ አይደለም፣ እውነተኛውን ተናገር። እሺ በቃ ሁለት ቀን ያደረ ሽሮ በልቼ ነው። ሁለት ቀን በለው። ይሄ በጣም ከባድ በሽታ ነው በጣም። አሁን ቻይና ሀገር ውስጥ ማለት ነው ይሄ በሽታ የተነሳው። እናቸው እንግዲህ ፕሮማክስ ይባላል ይሄ በሽታ እና አለማችን ላይ በጣም እያሰጋ ያለ በሽታ ነው። ስለዚህ ማለት ነው በሽታው ደግሞ በጣም የሚስፋፋ ስለሆነ ሁለት እግሮች ይቆረጣሉ። ሁለት እግሮቹ በሚቆረጡበት ሰዓት ህመም እንዳይሰማ ሲባል ጆሮ እንቆርጣለን። ምክንያቱም ጆሮ ከተቆረጠ ምንም ነገር አይሰማም ማለት ነው። እና ጆሮ ሲቆረጥ ደግሞ አለርጂክ እንዳይሆንብህ ሁለት ኩላሊቶችን እናወጣለን። እና ደግሞ ሁለት ኩላሊቶችን በምናወጣበት ሰዓት አይተህ እንዳደነግጥ ሲባል አይንህንም ጎልጉለን እናወጣለን። አሁን ሄደህ ክፍያ የሚከፈልበት ቦታ 2,000,000 ብር ከፍለህ ትመጣለህ። ወደ ኦፕራሲዮን እንጀምራለን ማለት ነው። ድንግሉስ ነበረኝ የሚወስደውን ሰው ጠፋ እንጂ እየሄድሽ እንዳይመሽብሽ ትሰክሳለች። ወንድ ልጅ ይኸውልሽ መሬትን እንኳን መሬትን በበረሃ ቆፍሮ ስንት ሜትር ቆፍሮ ነዳጅ የሚያወጣ ወንድ ልጅ ነው። አይደለም አልጋ ላይ ሊከብደው ይቅርና ማለት ነው የሚወስድ ጠፋ ትላለች። ወይ ደግሞ አይስላንድ ነው እንደ ትኖሪ በረዶ ይዞ እንደ አይስላንድ ደግሞ የት ነው እንዳትሉኝ ያላቅ ሊቱ ኩፋ ለዓለም ተብሎ ምናምን እንጀራዬን ይዤ ልመጣ ሱቅ ማለት ነው። ላጥ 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 እያልኩ ሄድኩና ባሉ ሱቅ እንጀራ ምናምን አልኩ። ዳንቴን ይዘህ መጣ ምን ነው ምናምን አልኳት። እንዴ ለዚች እንጀራ ምናምን ስታሳይ ብይ የሚያክል እንጀራ አላሳየችኝም እንዴ ምናምን አልኩ። እንጀራው ምን ሆኖ ነው እንጀራው ምን ሆኖ ነው እንዲያነሰው? ይሾልካል እኮ በዳንቴሉ በኩል ይሾልካል። ዳንቴሉን ይዤ ቤት ሄድኩና ጣል አድርግቼ በሆነች ማንኪያ በትልቁ አይደለም በሆነች ማንኪያ ወጥ ነገር ይዤ ሄድኩላትና በቃ አጉርሽኛ ከዚች ላይ ወጡን አድርግና አጉርሽኛ አልኳት። ምን ታክላለች እንጀራዋ? ወይ ሩዝ ወይ በቆሎ ጨምሩበት እንጂ ወንድ በማንኪያ እንኳ ወጥ እንኳ እንዴ! ድሮ እኮ እንጀራ አልነበረም ማስፈራሪያ፣ ወጥ ነበር ማስፈራሪያ። አሁን እንጀራ ሆነ እኮ ምንድን ነች እንዴ? በዳንቴል ሚሾልክ እንጀራ እንዴ? አረ ለእናንተ ምሸብ ነው ይቅርባችሁ። እንዴት ነው ይሄን የምትሸጡት? አንድ ጉድ። እንዴ እንዴት አሳለፍሽ በምርቃትሽ? ምን የተለየ ነገር አደረግሽ? የምርቃቴ ቀን ሪቫን የምርቃት ሪቫን ነበር እና እሱንም ስሸጥ ነበር። ምን እያደረግ ነው?
ሰርተ ነው እንደዚህ ከብረቱ ምን ዲን ነው አ ሰራበን ነው አው ወጣውን ወጣ ሌባ ረፍቴዲ ከኒቻ ለራበን ነው ቆይ ሻት ነካነክ አቦውለቱን በሪን ካሳ ታዲያ እንደላ አጆ ነውቹ ከበት ማር ሰለም ገራራ ለማጀት ወላት ሰርቡታ ታዲያ እንደላ አርገው እሺ አቦውለን ራበን ካገት እንደዚህ ላርገው እንዴት ልክፈተው እሺ አቦውለን ገራራ ነጭ ይደራበኒ እንዴት ልክፈተው ወደው እሺ አቦው ነውቹ ወጥ ይፈት ወደዛ እው ትበትልና እው አቦ ገራራ ነጭ ይደራበድ ጉርባ ሀነራበኒ አዎ አይዞ የኔ